سلام تينا استلن يتودد أشوني تكبر أشوا يا أندروميدا مراقبر تكتاتيوش بمولو. أنكون لقيت أشين لما دين تشيل يس كريستوس براهن تمكات بسلام درس أشوا. يالن زاري ليهونو يا أندروميدا يتمكات ليهو مراقبر نجمرالن. إنغري ياو زاري عندما تملك تملك أشوا تشين تروق زينو من الناس اللي فاو زاري إنغروش هلون بونت بها بإيطاليا تروستارو بيت كريستيان بزي مالك بونت عين من الأشوا ممهر. لیکن تبدیل سلیمان واسی گنجال سیر سو استاو کننا نیرالن. تن استرلینگ تکبرات شو ایزی پروگرام تکرار تهش بودو. لیکن تبدیل سلیمان بالالونی بیتی پر از دکستوایی رو بیت کریستیان بیت کلای بیت کنات. بسند وقت مرتیت مرد راجم مريم بس مخرب کفلا لفینی. کازی بفیتم به عمارا کلیل لاسرا سوستامت اکوکام و مزرگات بزودا که مزامورتوچن آفرچه لبیت کریستیان آفر کتشارلو با هنوم یه تزوا ورکین گیتی پیویت کریستیانن یاگلگالکو گنجالو یومویه اکوکام ممبر نه زمیری ممبر یه دیسات ممبر نه لی تمرکز چه چیز زاری اینگریتم کس باز اندام هنوم متن لیت تله یهسون تاریکهایی هایمانی توی فایده تاریکون خونو نگر من نیهونال سیزاری وده مجبوری از سپوداسن دیدن نه گیتاتچینی مرد انتچی یسوع کریستوس تمکت مالت من مالت ناو گیتاتچین مرد انتچی یسوع کریستوس لمن تتمک اندی تتمک بمان تتمک یه میلون نه اندیو کثر راس مالت من مالت ناو این تکل لارگن دی ملوس ناو بازی جورالستی مجبوری از سپوداس جامعه رو اندیوم یت سومال تمکت کزیم یت سومال نه ایه بیشترانم لاماترات اندی میچن ایه بازیگو دلستی هیمانو تایم سیتم یهوناون ما برای بیاکن بذ. ملکا اسکادمی ملله کریستیان گانو چرچن این کار لبرهانه تمکاتو به سلام در رسات چرالو. انگریت رو تو یکی نه کارلف کلیم با آلو با آلت تمکاتن ولمن ناکبروالن دیت ناکبروالن امیلون به حال لعنت سوالو گن هیمانو تای با آل کمهونه تنسا هیمانو تای داران مایتی جبان. انگریت یه تاچی مدرن تاچی یسوع کریستوس اند کریستن ناتمرد کبرایل کبوری به هریم لکسی هن لمن تتمک ابمان تتمک امیلون مایتی اسفل لگال اسکادمو. انگریت آپا تو چرچن اند استمارون که تاچ ملانی تاچ یسوع کریستوس یه تا مکات بذ آمیست مکنی اتالو. آن دنیاو آن دن نتون سوست نتون ل مغلط نو و حالا لانه ساوچلالو. خودت دنیا مکنی اتی ادا دب دب بیاچن ل مدام ساس نو. سوست دنیا برسوت مکات ینیان مکات ل مکدس ل مکبر نو. آرد دنیاو ل مکات اتچن حالن ل مست ات نو. برتات ل مست ات نو. آمیست دنیا ل آبن نت نو. سوست تتمکو ان نت تتمکو به مالت. انگری بس کدرس درنگل بتوالده بس لاس زمانو ترلاسران کلیلی تو باسرانی آسات لاتو مکسینیانو ایلالولی کانت مانگیلا و ماتیوس دگمو آمیها مس اگزی یسوس مگلیلا استیوردانوس کمیت آمک میهان نسیلال یانگیزی کگلیلا ودیوردانوس بعد یوهانس به یوهانسچ لیت آمک ودیوردانوس اندهیده مانگیلا ویسفول نال لمن به یوردانوس تا آمک آلمیلا و نویاتن تنویت لیدرس لیفت زمانو داوید به مزور متواس راسوست کوتر سوست لای گیتاتچن سیت آمک باهر وامششوا منفس کدوس گلت سولت باهرنی رئیت و بویت و یوردانوس نی جواده ریهو آدبار انفر راسو که مهراجید بهره یشش ششم یوردانوسم و دخالت مللسه یاله از کدمو تناغرونه بره اندک نادرمو گیت ها دزد بهر سیهت بهر وامششون آهنم داوید رئو کامیات و فرو آبی تو هد چایو فرلم به مالت تناغرونه بره اندی لمن به سلاسه زمانو تتم کسیبال عدّا و باتاچن یه سلاسه مت قول مسحون و تفطرو یه تصد اول جنت عصوص دوسله نبر یعنی عصوص دوسل جنت لی مللسلت اندمت علامات ایج به سلاسه زمانو تتم قاعد لمن و دیوهانس هد یمیلون نگردمو مبراری اون سیصد دیوهانس و دگیت همم تاسیگ جبو اندیت گیت هچن و دیوهانس هد سیبال عمت آت ولته هت نانجی لال ال نایدلم ولت تیج ول عبن نتنو سو باهر نورو زاره مسافم تو مکوانن تو نگستاتو کائناتون بیت هچن درس مت هچو عت مکون بالونه برانه هد هچو تات مکول مالات ل عبن نت لمهون و دیوردانوسن دهده یاو مسافتی تا کمالو یوهانس گن انبیالو
أنسى فقد ما هبيك التمك أنا جن كان تزند ما التمك إيش على لون جي أنت بني زند التمك على سيلو ثلا دستالن فتس صدق اللي فتس مي جبال مالت هنا بيات أنت نبي تلي درس اللي فتس مي جبال يوحنس لي أتمك أنا بانت أجل التمك تترنا اللي قلت يجبال لالو وامزح هذا قويل على كذي وحالة تو تعيزه وده يوردانوس دامرو النجار وده يوردانوس مسيامرو ما ترجو ما نسياس تمرو أربعة كنت بحر وعند ششتشنا ين داوي التنبي تند درس ند تفتس ما تكسال لذين أولي كوسو بمس عقالم سماي لتنابو ند لما يبحر كبابو ما يه هذا هو ورس أبابو ملكو تويسات بحرهم بكبابو كذي وهاو دي تند مي تشنا قويل على إيرلوس فلو ما يتدي برسو إلى البراسو لا هوش فلو إلى له عندما ترجو ما عندما يستمرت يتأكّن سوست جزية بحر ولا بك تلك على كذا على مول برهانونة يوم عند النتون سوست النتون سجلتنا برهانة سيعون بزاو وده في تسياس ردات شون رهانة تقوم على له جنس يتأمكوا يوحنس بمن سملات مقبل وطالب ميلم تمرت على سمع أبي بك واسم والد لليك واسم من فسك الدوس اللوست يتك بايد هتأمك باسمك وباسم منو هتأمك ياك بابس من دالات أمك أبان تهلونو بولد اسم من دالات أمك أنتنا بمن فسك الدوس من دالات أمك بان تهلونو ليلون بان تسمات أمك لو أنت نجم بمن سم لا تأمك بالو جيزي والدو لبرو كساتي برهان تسهلني برهان المتقل تعبي بحر اللي جي كربالي بلا هتأمك أن يعلو كزي وحالا كاتأمك وبوحالا كوها وكوتا وحالا وامزي ترولو تو سمايلاي سماي تكفت اللت مالت مستيل تجلته عاب بسماه هنا زنتوت والدي إذا فكر زبوتو سمركو يموت دول جهينا بلو مسكرة من فسق الجسم برق بام صالوردو راسو لا يتكمته بزيل الزينو أستريو من لو بعالون إبيفاني إبيفاني يبالا لين بقليزينيا إبيفاني يبالا من دنا يمجلت إما تايت مكنياتو مستيرا سلاسي تايت وال تجلت وال إخزابيرا بيموت دول جهينا بلو وال ولد إخزابيرم بيور بس إن فوردانوس أمو تايت وال من فسق الجسم برق بام صال سيورد تايت وال لنا يعني النتيجة سوست النتيجة تجلت በትልጁ ክብረ በዓላችን ነው ቀደምም እንደጠየከኝ እንግዲህ ከተራ ይባላል ደም ማጠር መከልከል ማለት ነው ይሄውም ጌታችን ከገሊላ ወደ ዮርዳኖስ መሄዱን ለማመልከት ታቦታቱ ከመንበረ ክብራቸው ተነስተው ወደ ባህረ ጥምቀቱ ስለሚወርዱ ምናልባት ፈሳሽ ውሃ ካለ ይከትሩታል ያጥሩታል ይከለክሉታል ይገድቡታል ውሃውን ያዘጋጃሉ ማለት ነው ባህረ ጥምቀቱ ላይ ለዚህ ነው ሌላው ያነሳልኝ የጾም ጥያቄ ነው ጋድ ማለት ግልጥ ነው ጋድ ማለት ደግሞ ተውላጥ ማለት ነው ናቡከደነጾርን ጋዳ ኦፍ ማለት ተውላጥ ኦፍ ይለዋል ለውጥ ማለት ነው ጥምቀት ለምሳሌ ረቡዕ ወይም አርብ ቢሆን ዋዜማው ይጾማል ትልቅ በዓል ስለሆነ በደስታ በፍስክ ምግብ ይከበራል ነገር ግን አርብና ረቡዕ የሚውለው በየአመት ቆይቶ ስለሆነ የተለያየ አመት ላይ ስለሚሆን እንዳይረሳ ብለው ሰለስቱ ምት በፍታ ነገስት ላይ ሁሌ ዋዜማው እንዲጾም አዘዋል ዋዜማው ይጾማል ማለት ነው ይሄን ይመስላል ጥሩ ነው እንግዲህ ይሄ በጣም ደስ የሚል በዓል ነው እንግዲህ ከተራ ክብሯን ተመልካቾቻችን እንግዲህ ይሄ የብዙዎች ጥያቄ ነበር በዚህ አግባብ መገበያ አዲስ ሮዳስ ግሩም አርጎ መልሶታል ወደ ሊቀ ጠበብት ሶሎሞን ለምጣና መቼም ከተራ መቼም ኢትዮጵያዊ ቅዱስ ያሬድ ለኢትዮጵያ ዜማን ከነመልክቱ አኖሮልናል ትልቅ ባላብታ ኢትዮጵያ ከመተወቀበት አንዱ ነውና እስቲ ከዚህ ጋር የሚስማማ ቀለም ከከተራ ጋር እስቲ አንድ ያዘምልን እሺ አመሰግናለሁ እግዚኦ Oh, man.
ولكن هناك اشياء اخرى تتحرك وتتحرك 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 وتتحر
ይህንን በዓል ላይ ትርክተው ምንድን ነው? በዚህ የሚነገሩ ነገሮች አሉ። በዚህ ምክንያት እስቲ መጋቤ ሐዲስ ሮዳስ። ጥሩ እንግዲህ ጾም ስለሆነ ዋዜማው ቅዳሴው ከሰዓት ነው። ከዛ በፊት ግን እንደነ ሊቀጠብብት ያሉ ታላላቅ የቤተክርስቲያን ማህሌታውያን ሊቃውንት ዋዜማ ይቆማሉ። ነገረ ጥምቀቱን የሚያነሳ ሐዳፊ ነፍስ ለጻድቃን ተስፋ ቅቡጻን ክርስቶስ አስተርእዮ ውስተ ዓለም የሚል የመገለጡን ነገር የሚያለ ልዩ ዋዜማ ይቆማል። ከዛ ቅዳሴ ከተቀደሰ በኋላ ቅዳሴው ሲፈጸም እንግዲህ በአራቱ ማዕዘን ያሉ አብያተ ክርስቲያናት የደወል ድምጽ ያሰማሉ። ያ የደወል ድምጽ ምእመናንን ቀስቅሶ እንግዲህ ወደ ቤተክርስቲያን የሚያመ ነው። ሁሉም ያለውን የክት ልብሱን ለብሶ በቤተ ክርስቲያን ይሰበሰባል። ከዛ እንግዲህ ታቦታቱ ከመንበረ ክብራቸው ከመነሳታቸው በፊት ሊቃውንቱ እንግዲህ በያሬዳዊ ዝማሬ የመነሻም የሆነውን በደንብ አድርገው ዘመው አመልጥነው በተለይ ወረደ ወልድ ውስተ ምጥማቃት የሚለውን ልዩ ዝማሬ ካሰሙ በኋላ ታቦታቱ ይነሳሉ። ያን ጊዜ በቤተ ክርስቲያን ያሉ ክህነት ልብሶች ሁሉ ይወጣሉ። ወርቀ ዘቦ ግምጃ ያላቸው ይወጣሉ። በቼም በአሁኑ ደግሞ የሰንበት ትምህርት ቤት አገልጋዮች ከፊት ዩኒፎርማቸውን ለብሰው በኋላ ደግሞ ሊቃውንት በመካከል አምመው ጠምጥሞ ያሌዳውያኑ ከዛ በመቀጠል ደግሞ በጣም ደማቅ ነው። ከዲያቆናቱ መጾር መስቀላቸውን ይዘው አክሊል ደፍተው መስቀሉን ከፍ አድርገው ይዘው ይታያሉ። በስተጀርባ ደግሞ ካህናት ማዕጠንት ይዘው የእጅ መስቀላቸውን ይዘው ይታያሉ። በመቀጠል እንግዲህ ታቦተ ሕጉን ያከበሩ ካህናት ታቦተ ሕጉን ተሸክመው ይታያሉ። ከበጀርባ ደግሞ ምናልባት ጳጳሳት፣ ሊቃነ ጳጳሳት ወይም የደብሩ አስተዳዳሪ ካሉ ከኋላ የሆኑና ምእመናኑ ከፊት ከኋላ ከቀኝ ከግራ አጅቦ ወደ ባህረ ጥምቀቱ ጉዞ ይደረጋል። እንግዲህ ይህ የሚያመለክተው ምንድን ነው? ጌታችን ከገሊላ ወደ ዮርዳኖስ እንደሄደ ለማመልከት ነው። ታቦታቱ ከመንበረ ክብራቸው ተነስተው ወደ ባህረ ጥምቀቱ ጉዞ የሚያደርጉት ይሄ ምሳሌነቱ ታቦቱን ያከበሩት ካህን የዮሐንስ መጥምቅ ምሳሌ ናቸው። ታቦቱ የጌታ ምሳሌ ነው። ህዝቡ በዛን ዘመን እንግዲህ ጌታ በሚጠመቅበት ጊዜ የነበሩት ዮሐንስ ያጠምቃቸው የነበሩ የምእመናን የአማኞች ምሳሌ ናቸው። ከዛ ባህረ ጥምቀቱ ላይ እንደደረሱ ሊቃውንቱ እንግዲህ የተዘጋጁበትን ጣዕመ ዝማሬ በየቦታው ያቀርባሉ። ባህረ ጥምቀቱ ጋር ይደርሳል። ጸሎት ከተደረገ በኋላ ወደ ተዘጋጀላቸው ማደሪያ ድንኳን ውስጥ ይገባሉ። ትምህርት እየተሰጠ ይቆይና ወደ 2 ሰዓት አካባቢ በኋላ በኔታ ሊገለጥ ይችላል። በጣም ልዩ የሆነ ጣዕመ ዝማሬ በቤተ ክርስቲያን ይቀርባል። በተለይ በዛ ጊዜ የሚቆመው ደግሞ ለየት ያለ ቀለም ነው። ትምህርተ ኅቡዓት ይባላል። እንግዲህ ያ ከተቆመ በኋላ ጌታችን የተጠመቀው መንፈቀ ሌሊት በመሆኑ ስርዓተ ቅዳሴው እኩለ ሌሊት ከተከናወነ በኋላ ምእመናን ስጋውን ደሙን ተቀብለው ወደ ቤታቸው ሄደው ትንሽ አረፍ ብለው በጠዋት ቤተክርስቲያን ይሰበሰባሉ። 4 ወንጌላት ይነበባሉ። እዛ ላይ የሚደርሱ ልዩ የሆኑ ያሬዳዊ ዝማሬዎች አሉ። በሰላሳ ክረምት በዮርዳኖስ ተጠምቀ ዘነቢያት ሰበክዎ አስተርእዮ ገሃደ፣ ነቢያት ዮርዳን ይወለዳል ብለው ትንቢት የተናገሩለት ጌታ በግልጥ ታየ፣ በዮርዳኖስም ተጠመቀ የሚለው ይዜማል። ከዛ በኋላ እንግዲህ 4 ወንጌላት ተነበው ምስባክ ባህረኒ ይቅድም ያልኩት እዛ በኋላ ተባርኮ እዛ ባህረ ጥምቀቱ ላይ 3 ጧፎች ይበራሉ። ይኸውም የአብ የወልድ የመንፈስ ቅዱስ ምሳሌ ናቸው። ምስጢረ ስላሴ በጥምቀት ጊዜ ስለተገለጠ 3 ሻማዎች ወይም ጧፎች እንዲንሳፈፉ ባህሩ ላይ ይደረጋል። ከዛ ተባርቆ ለበረከተ ጥምቀቱን ለመሳተፍ ምእመናን ይረጫሉ። ከጥቂት ቆይታ በኋላ ደግሞ ሊቃውንቱ እንግዲህ ሀዲጎ ተሳ የሚለውን ልዩ የሆነ ያሬዳውን ዝማሬ 99ኙ ነገደ መላእክት ተወልደ እግዚአብሔር ወደዚች ዓለም መጥቶ ባህር ውስጥ ገብቶ ተጠምቆ በሰላም መውጣቱ የሚያነሳው ከተነገረ በኋላ በክብር ታቦታቱ ተነስተው በመጡበት መንገድ ሳይሆን በሌላ መንገድ ወደ መንበረ ክብራቸው ይመለሳሉ። ይኸውም የገዳመ ቆሮንቶስ ምሳሌ ናት ቤተ ክርስቲያን። ጌታ ተጠምቆ አልዋለም አላደረም። እለቱም ገዳመ ቆሮንቶስ እንደገባ ታቦታቱም በሌላ መንገድ ሄደው መንበረ ክብራቸው ላይ በክብር ያርፋሉ። ጸሎት ተደርጎ እግዚአብሔር ይፍታ ተብሎ ሁሉም ምእመናን እያመሰገኑ ወደ ቤታቸው ይሄዳሉ። በከፊል ይሄን ይመስላል። እንግዲህ ግሩም ጋር ከዚህ ጋር ላይ ያያዝና ወደ ሊቀ ጠበብት እመጣለሁ። እዚህ ጋር ታቦተ ሕጉን ይዞ በባህረ ጥምቀት ላይ መከበር ጀመረ። ከመቼ ጀምሮ ነው የታሪካዊ እንትን መቼ ነው የጀመርነው? እሱም በኋላ ብናነሳው መልካም ይመስለኛል። የኔታን ዝማሬ ባህረ ጥምቀቱን የሌሊቱንም ብንሰማው መልካም ይመስለኛል። ሳሚ ግሩም የኔታ እንግዲህ አሁንም በእውነት ጸጋውትን ያብዛው መድኃኔዓለም እያለን እስቲ አሁን ወደ ቅዱስ ያሬድ እንግዲህ መጋቤ ሐዲስ በደንብ ገልጸውታል። ከታሪኩ ጋር አያይዤ ነው የማይለቱን የማቀርበው። ሊቃውንቱ በሶስት ነው የከፈሉት። ያው ስርዓተ ዋዜማውን ጨርሰናል። ዋዜማ ማለት ከተራ ማለት ነው። ከተራ ማለት ዋዜማ ማለት ነው። ከተራውን ቃለ እግዚአብሔር ጨርሰን ወደ ሌሊቱ ማይለት ነው አሁን ይሄርን ያለ ነው።
قدم مجابي عدس بدم نتا زاكوت ريو كامات زي بمزمور سبع سبعت لي أنستو داويت قدوس داويت تناقروا أنت ركوت هذا قدوس يا ريدم كذي أوس دونه عندي ما يليتون كحدثاتو كبلوياتو كلي كونتو أوس دونه قدوس يا ريدي درسوا كذي أي شيء زي أقرب لهم بيرو ما Ah,
ገልገሶ ቀላያተ ማያ ሬዩ የባህር ማዶ ጻፍት ናቸው። የባህር ማዶ ተመራማሪዎች ባዩት የጻፉት ይመስለኛል። በተለይ ነ ቸሩል የተባለ አንድ ጻፊ በአጼ ዘራ ያቆብ ዘመነ መንግስት ውስጥ መከበር እንደተጀመረ ጽፏል። ፍራንቺስኮ አልቫሬዝ የተባለ ደግሞ በአጼ ልብነ ድንግል ዘመነ መንግስት ደግሞ በውጪ መከበር እንደተጀመረ ጽፏል። አልቫሬዝም እንደዚሁ ጽፏል። እነዚህ ሚስዮናውያን የመጡት ባዩት ባዩት ነው የጻፉት። ብሔራዊ ሊቃውንት ወይም የኢትዮጵያ ሊቃውንት ግን ይሄ ስርዓት የተጀመረው የዛሬ 1500 ዘመን በአጼ ገብረ መስቀል ዘመነ መንግስት እንደሆነ ነው የሚነገሩት። እንግዲህ ከ515 ከ529 ዓመተ ምህረት ለ14 ዓመት ኢትዮጵያን የመሩት ንጉስ አጼ ገብረ መስቀል ናቸው። በዘመናቸው ደግሞ ታላቁ ሊቅ ቅዱስ ያሬድ የነበረበት ዘመን ስለሆነ ቅድም የኔታ ካዜሙ ዜማ ጋራ ተያይዞ የዜማው በጣም የሰፋበት ከመሆኑ የተነሳ ታቦታቱ ጠዋት ከመንበረ ክብራቸው ተነስተው ጥር 11 ማለት ነው እንደዛሬ ከተራ አልነበረም። አመሻሹ ላይ ቅዱስ ያሬድም ያዜመ በ30 ክረምት በዮርዳኖስ ተጠምቀ ቅድም የተባለውን ሁሉ ጣይመ ዝማሬን ያሰማ ታቦታቱ አመሻሹ ላይ መለሱ እንደነበረ ይነገራል። በኋላ ከ1157 እስከ 1197 ዓመተ ምህረት ለ40 ዓመት ኢትዮጵያን የመረረው ጻድቁ ንጉስ ላሊበላ ደግሞ በጣም ታላቅ ቅዱስ አባት ነው። እንግዲህ ምን ያህል አብያተ ክርስቲያናትን ብቻውን እንደሰራ የታወቀ ነው። ከወጣለት ዓለም ይደነቅበትን ፈልፍሎ ከአለት የሰራ ነበረ። በዘመኑ ደግሞ ታላቁ ቅዱስ አባት አቡነ ገብረ መንፈስ ቅዱስ ስለነበሩ በሳቸው አሳሳቢነት ነው የሚሉት ሊቃውንቱ አንድ አካባቢ ያሉ አብያተ ክርስቲያናት ታቦታቱ ባንድ ላይ እንዲያከብሩ እንጂ ለብቻ እንዳይከበር በሳቸው አሳሳቢነት በንጉሰ ነገስቱ አሽ ነጋሪነት
እንደተወሰነና እና እሳቸው በመርጦ ለማርያም በአንኮበር በጎንደር በሸዋ በአክሱም እየዞሩ ባህረ ጥምቀቱን ይባርኩ እንደነበረ የታሪክ መዛግብት ያስረዳሉ። እንግዲህ በመቀጠል ከ1245 ከ1268 ለ23 ዓመት ኢትዮጵያን የመራው አጼ ኩኖ አምላክ ነው። በዘመኑ ደግሞ ታላቁ ጻድቅ አቡነ ተክለ ሃይማኖት የነበሩበት ጊዜ በመሆኑ ህዝቡ ታቦታቱን አጅቦ አብሮ እንዲውል እንጂ ታቦታቱ ብቻቸውን እንዳይውሉ በአዋጅ ደረጃ በንጉሰ ነገስቱ አዋጅ ነጋሪነት በጻድቁ አሳሳቢነት እንደተከናወነ ይነገራል። በመቀጠል በጣም የሰፋው ከ1426 እስከ 1460 ለ34 ዓመተ ምህረት ኢትዮጵያን የመሩት ታላቁ ንጉስ አጼ ዘርዓ ያዕቆብ ናቸው። ንጉሱ አገር መምራት ብቻ ሳይሆን ከስድስት በላይ መጻሕፍት የጻፉ ናቸው። ጦማረ ትስብእት፣ ሚላድ የሚባል መጽሐፍ አላቸው። ሚላድ ማለት በአረብኛ ልደት ማለት ነው። ነገር ለ ጦማረ ትስብእት፣ መጽሐፈ ስላሴ፣ ክህደተ ሰይጣን ብዙ ናቸው የጻፏቸው መጻሕፍት እና በእሳቸው ደግሞ ከሊቃውንቱ ጋር ተማክረው የበዓሉን ታሪክ በመያዝ ጥር 10 ታቦታቱ ከመንበረ ክብራቸው ተነስተው ባሕረ ጥምቀቱ ጋር እንዲያድሩ በመጡበት መንገድ እንዳይመለሱ ለምን ታቦተ ጽዮን በሄደችበት በረከት ታደል ነበረ። ባሕረ ዮርዳኖስን ከፍላለች፣ ቅጽረ ኢያሪኮን አፍርሳለች፣ ሊነካት የመጣት ኦዛን ስትቀስ፣ በአንጻሩ ደግሞ አቢዳራ ቤት ገብታ ቤቱን በበረከት አትረፍርፋለች። ስለዚህ ህፃናቱ ያድጉ ዘንድ፣ ወጣቶቹ ይጠበቁ ዘንድ፣ አዛውንቶቹ ከህመም ከደዌ ይጠበቁ፣ ቸነፈር ከሀገር ይልቅ ዘንድ፣ ጦርነት ይልቅ ዘንድ፣ ሰላም ይሆን ዘንድ ታቦታቱ አካባቢውን እያወዱ እየዞሩ በረከት እንዲያ በመጡበት መንገድ እንዳይመለሱ ታላቅ አዋጅ ታወጀ። በአጼ ልብነ ድንግል ዘመነ መንግስት ደግሞ ትልልቅ ድንኳን ተደኩኖ እንደነበረ ነው ፍራንቺስኮ አልቫሬዝ የጻፈው። ከ14 ቀጥሎ ደግሞ እንግዲህ ለ34 ዓመት የመሩት ከአጼ ዘርዓ ያዕቆብ በመቀጠል እና አጼ ናኦድ ሌሎችም እንግዲህ እስካሁን ድረስ ደርሶ በዓሉ በደመቀ መልኩ ሲከበር በዚች ምድር ላይ ለብቻ ከፕላኔቷ ብቸኛ ኢትዮጵያ ላይ እንግዲህ 1500 ዓመት ሆኖታል ማለት ነው። በጣም ደስ የሚል ነገር ነው። በጣም እጅግ በጣም እንግዲህ የምንገኘው የአንድሮሜዳ ዝግጅት ላይ ነው። እዚህ ደስ የሚል የብርሃነ ጥምቀትን እያከበርን ነው። በዚህ ላይ እንግዲህ ማብራሪያ እየተሰጠ ነው። ግን አሁን መጋቢ ሐዲስ ሮዳስ አሁን ካሉት ጋር እንግዲህ እነ ላሊበላ እነ ናኦድን እነ ቅዱስ ላሊበላን ስናስብ ከነበሩ በወቅቱ ከነበሩ ከሃይማኖት አባቶች ጋር የነበራቸው ህብረት፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው እንደው አሁን ላለችውን ኢትዮጵያ እንዳስገኙ እኔ እንዲሁም መጋቢ ሐዲስ በጣም እዚህ ጋር የሚታይ ነገር ምንድን ነው የነ ገብረ መንፈስ ቅዱስ ሱታፌ የነ አባታችን ተክለ ሃይማኖት ሱታፌ እና የነገስታቱ ጥምረት ቤተ መንግስቱ ከቤተ ክህነቱ ጋር አንድ በመሆን እንዲህ ላሊበላን የሰሩ ነው ማስበው እና ትልቅ ነገር ነው። እና አሁንም ይሄ አንድነታችን የኢትዮጵያ ማንነታችን ተጠብቆ እንዲኖር እንግዲህ ሁላችንም የድርሻችንን መወጣት ነው። ወደሚቀጥለው ጥያቄ እንሄዳለን። የሚቀጥለው ጥያቄ እንግዲህ በሀገራችን ሁሉም ተሳትፏል ነው እና እናቶቻችን ድርሻ አላቸው፣ ወጣቶቹ ድርሻ አላቸው፣ ህፃናት ድርሻ አላቸው፣ ሊቃውንት አይንተ እግዚአብሔር ካህናት ድርሻ አላቸው። እና የእናቶች ድርሻ አለ። የሚያዘሙት ባህላዊ የሆነ ጨዋታዎች አሉ፣ መዝሙሮች አሉ። እንደዚህ አይነት ነገር ላይ እስቲ በዚህ በኩል እስቲ ምንድን ነው ያለው ነገር እስቲ። ጥሩ ነው። ከዛ በፊት ግን ሁኔታንም እንደ ሀዲጎ ተሳ እንግዲህ ቢሉልን አምን በአብ ወለ አምን በወልድ ወነአምን በመንፈስ ቅዱስ እማርያም ዘተወልደ አፍቂሮኪያን መጻቤነ ዘነቢያት ሰበኩለነ በዮርዳኖስ ፈጽሞ ህገ ዋስተራየ ጋደ በዮርዳኖስ ተጠምቀ ፈጽሞ ህገ ዋስተራየ ጋደ ፈጽሞ ህገ
እንግዲህ ፈጽሞ ህገ አስተራየ ጋደ እንግዲህ ህግ ጠባያዊ ህግ መጽሐፋዊን ፈጽሞ እንግዲህ በ30 ዘመኑ በዮርዳኖስ መገለጡን ወደ ዮርዳኖስ መሄዱን የሚያመለክት ልዩ ሆነ ያሬዳዊ ዝማሬ በአመላለስ ሊቃውንቱ እንግዲህ እንደዚህ ባለጣይ መዝማሬ ባህረ ጥምቀቱን ያደምቁታል ማለት ነው። በ30 ክረምት በዮርዳኖስ ተጠምቀ ዘነቢያት ሰበክው አስተራየ ጋደ ይላሉ። ወማርያም ተወልደ ይላሉ። ከመይሳር መርገማ ለህዋ ነው ሊቃውንቱ እንደዚህ ያሉ። እንግዲህ ሊቃውንቱ በጣም በማሸፍሸፍ በጣም ደመቅ ባለ ሁኔታ እንግዲህ ታቦታቱ ከመንበረ ክብራቸው እንግዲህ ተነስተው ጉዞ ይጀምራሉ ማለት ነው። ጥሩ እስካሁን እያየን ያለ ነው ሃይማኖታዊ ፋይዳው ነው ወይንም ነገረ ጥምቀቱን በደንብ በሊቃውንቱ ሲነገር ይሄን ይመስላል። እስቲ አሁን ሀዲጎ መቼም ቤተክርስቲያን ያደጉ ሰዎች እሱን ካላሉ እንደ ጥምቀት የሚያሰኘው እሱ ነውና እስቲ አሁን ሊቀጠበብት አውዬ በደጃለፈ ተክላይማኑ በደጃለፈ ሻሻራ ፈረፈ ቢሉት አላቸው። እሱን ይያሉ ሊቃውንት በጎን ታዲጎት ሳይወረቡ ይሄዳሉ። ይሄንን እንላላቸው ለማለት ነው። አሪጎ ተዛ ወተዛተነገደ ማይከለ ባይሩ ማይከለ ባይሩ
معك لبعير معك لبعير قوم معك لبعير معك لبعير معك لبعير معك لبعير معك لبعير قوم معك لبعير معك لبعير معك لبعير معك لبعير معك لبعير قوم معك لبعير تيك بتأم دسميل زكجتي يا كيد النجنيان كبروا بينور ترونا أو بتأم دسيلة لو بتأم كبروا بينور ترونا جن زي ما هو بونت هي عن إيتو بيران اللي هو كده شاريت بونت ولق زي منا مسجناه دي على زي ما عندو وكنا تسطو تال عالم يا وقاد جن بتأم ما تقاتي ينور بنال بتالي دمو هين وتعطوش ولا زي ما متقاتي على باتشهم يكبروا يتم كتبه لاي بزو تسطو سلالة شو مالتنا سو ده تياك إنه متعنا كدمو دالكوت ناتو تشاتشن رشالاتشو ناتو تشاتشن قدم شر الرفرف اندالو ينتا دين دي مساس سلا بالاوي يهون السيت اللن بتقام يمي مرق سلاقر ملكا ميمان بات رجو تشاتشون ميمروخ بات سلاقر بقو نقر ميارو بات اللن استي بازي قد دايلاي استي عندان دنقر مندل ملكا انقري بحلاوي السيتو بتقام يقر منو لاتم كاتيالونا كامي سيبت عطاسي بارال مجمّر يا درجة سوو اسكدمو زغجوتو كارمونو مجمّرو لبسو ناطبو شمّاون برنوسم كالبتن برنوسون ازاقاشتو كوتاون ازاقاشتو بحلاوي الباساتو اللو بدن بكتا زاقاشتو تأجتو تاطبو بندود سلاميوتو لاتم كاتيالونا كامي سيبت عطاس كدمينيه تاندالوت الناتو تشاكشن بتقامي ميزمرو تايم زماري براسو متانا تالبتي ميل ملكتالي بتقام بساسي لان لمسالي ለጥምቀት ስለልደት ያልዘመረሽ ቆንጆ ቆማ ተቀራለች እንደ ዘላን ጎጆ ይባላል እንግዲህ ለመታጨትም ያለበት ስለሆነ ነው በጣምና ሴቶችም ነጻነት የሚያገኙበት በዓል ነው ምክንያቱም ቤት ውስጥ ነው ወንዶች ብዙ ጊዜ ይወጣሉ ሴቶች ግን ታይፋም ይወጡበት ስለሆነ የሚወዳቸውን የሚያገኙበትም ነው ሎሚ መወራወር ከዛ አንጻር ነው አዎ እና ለጥምቀት ስለልደት ያልዘፈነች ወይም ያልዘመረሽ ቆንጆ ቆማ ትቀራለች እንደ ዘላን ጎጆ ከዛ በኋላ እናቶች ቦት ግባቦት ያገሬ ታቦት ያገራችን ታቦት እንኳን ለታቦት ለሰሚው ጌታ ይጨበጨባል ለጋለሞታ ይላሉ አባቶችም አየሽ ወቄሱን መምህሩን ሶራ ሶራ ለብሶ አደረ የታቦት ወታደር የውሎሌው ሲያምር የሚካኤል ደብር የጌታችን ደብር ይያሉ በእያሉበት ያሉትን ያወጡትን ታቦታት በማወደስ በጣም ያህላቸው የለምና በትራቸውን ይዞ ሽምልምል ይሆነውን በትራቸውን ይዞ ወንዶችም ሲጨፍሩ ታያለ እናቶችም ሲዘምሩ ታያለ ካሊቃውንቱ ሲዘምሩ ታያለና በጫ ብቻ ምድር ላይ ያድባው ደስ ይላል ምድር ላይ ሆነን ሰማይ ቤት ያለን ያህል እስኪ መስለን ድረስ ነው እንደዚያ ነው ባህላው ሲቱ በጣም በጣም መስህብነት ያለው ነው كامل يا تمام
አሁን ይሄኛውን ድረስን ከተራን ያዝን እለቱን አከበረን አሁን ደግሞ ማግስት ሲሰለሳል ማለት ነው በማግስቱ ደግሞ ቃና ዘገሊላ አለ ቃና ዘገሊላ እንግዲህ ብዙ ጊዜ ታሪካዊ ፋይዳም አለው ሃይማኖታዊ ፋይዳም አለው በዚህ በቃና ዘገሊላ ያው ብዙ ጊዜ ጥር ወር የሰርግ ወር ነው እና ብዙ ጊዜ በሀገራችን ሰርግ አለ ቃና ዘገሊላ እንግዲህ ብዙ ይነገራል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት ትልልቅ በዓላት አንዱ ያው የቃና ዘገሊላ በዓል እንደ ትልቅ ነው የሚታየው ምክንያቱም ራሱ ባለቤቱ ኢየሱስ ክርስቶስ የመጀመሪያውን ተአምር ያደረገው ስለሆነ ነውና እንግዲህ ትዳርም አለ ሰርግም አለ እንደዚህ ብዙ ነገር ስላለች በዚህ ጉዳይ ላይ የኔታም አንድ እንደዚህ ማህሌታዊ ነገር ያቀርብልናል መልካም እንግዲህ የቃና ዘገሊላ ከዘጠኙ ንዑሳን በዓላት መካከል ነው ከዘጠኙ አበይት በዓላት መካከል ሳይሆን ከዘጠኙ ንዑሳን በዓላት ውስጥ ነው የሚመደበው እንግዲህ ቃና ዘገሊላ የካቲት 23 ነው የተፈጸመው ምክንያቱም ጌታችን ተጠምቋል ዓለም አላደረም ገዳመ ቆሮንቶስ ነው ሄዶ 40 ማልት 40 ሌሊት ጾሞ ከተመለሰ በኋላ ወአመሳልስት ለት ከፍካብ ኮነ በቃና ዘገሊላ ይላል በሶስተኛው ሊቃውንት ግን የውሃን በዓል ከውሃ ጋር ብለው ነው ጥምቀቱም በውሃ የተከናወነ ነው
ነው ያም ውሃውን ወደ ወይን የተለወጠበት በዓል በመሆኑ እንግዲህ ሙሽራው ቅድስት ድንግል ማርያምን ጠርቷል ጌታችንን ጠርቷል ሐዋርያትን ጠርቷል በመካከል ወይኑ ባለቀ ጊዜ ድንግል ማርያም ወይንኪ አልቦም ወልጅ ወይን የላቸውን ባላችሁ ጊዜ በሷ ምልጃ ጋኖቹን ውሃ ምሏቸው አለ ምንም ሳይናገር በተአምራት ዓለምን ሲፈጥር ምንም እንዳልተናገረ ሁሉ ውሃውን ወደ ወይን ሲለወጥ ምንም አልተናገረም በሐሌው ነው የተፈጸመው ቀርታችሁ ስጡት አለ ጢሙ አንከራ ሊቀመር ፋቂላል ቀምሶ አደነቀ ሰው ከሰከረ በኋላ መናኛው ለምሳሌ ፊሊተሩን ጠጥቶ ቅራሪውን ከሰከረ በኋላ ይሰጣል አሁን ግን ደገኛው ነው እንዴት እስካሁን አቆየ እስኪባል ድረስ ታላቅ ተአምር የተፈጸመበት በመሆኑ ሊቃውንት ዮሐን ባል ከውሃ ብለው አንጥተውታልና በጣም በደመቀ መልኩ እንደውም 12 የቅዱስ ሚካኤል ታቦታት ባሉበት አካባቢ አይነሳም ሩፋኤልም ሊቆይ ይችላል ስለዚህ በ12 ድረስ ቃና ዘገሊላ ማህሌት አለ ራሱን የቻለ ተቆሞ በተለይ ሚካኤል ደብረ የሚያገለግሉ ሊቃውንት ማህሌቱን አድረውበት ከዛ ደግሞ ቅዱስ ሚካኤል ታቦት ተነስቶ ወደ መንበረ ክብሩ ይመለሳል ማለት ነው። ወደ ጥያቄ ከመሄድም በፊት ቅድም እንግዲህ ከ9 ብዬ ነበር እሱ ዳሐጸ ልሳኑ ይስተካከል አብይ ካሉት ካልኩት ያው ከእንተ ነው የዳሐጸ ልሳን የሚባል መምህር እንደዛ ነው አይደል ዳሐጸ ልሳኑ እና ይቅርታ ጠይቃለሁኝ አሁን ምን ሄደው ወደ ሊቃውንቱ በዚህ በኩል በቃና ዘገሊላ ላይ ይሄ ያሪዳዊው ሲቀለም አንድ ቢሉልን መልካም እንግዲህ መጋቢ አዲስ ከተቀሰተ ላይ ነው የምነሳው ኢየሱስ ክርስቶስ መጣው ስታለም ምን ላይ እናሳና ይቀጥላል በረከተ ዘአምላክ
ገብራ በረከተ በረከተ ዘአምላክ ገብራ በረከተ በረከተ ዘአምላክ ገብራ በረከተ በረከተ ዘአምላክ ገብራ ያለ ይላል። ይቅርታ አድማጮች፣ በሰሞን በተደጋጋሚ ያገልግሎት ሰዓት በመሆኑ ድምጼ ያው ተዘግቷል። እንደምታውቁት እንግዲህ አይደለም ከኔ ብዙ የሚበልጡ የሚልቁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉና በአጋጣሚ ሆኖ አገልግሎት በስቶበት ነው። እንግዲህ መቼም በሬ እርሻ ሲበዛበት ይደክማል እንኳን የሰው ልሳን። ስለዚህ ይቅርታ ጠይቃለሁ። አይገርም ነው በእውነት። እንደው እናምናለን ደስ ይል ነው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀቱ አደረሳችሁ እያልን እንግዲህ ዛሬ ጥሩ የሆነ የጥምቀት በዓልን እዚህ ያከበርን እንገኛለን። አሁን አባታችን እንግዲህ ይሄ ጥምቀት ዳቦ እና ቆርሳል። ይሄንን እንዲቆርሱልን እንግዲህ ጠይቃለን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ። ማሻአላህ።